right ወደሚቀጥለው ስንሄድ open account ትሉታላችሁ open account ካላችሁት በኋላ የ registration form-ን ያመጣላችኋል ከዛ በኋላ እዚ ላይ ኢትዮጵያ ብላችሁ ትሞልታላችሁ እዚ ቦታ ላይ your email address ሚለው ላይ የራሳችሁን email address ወይም Exness ብሮከራችሁን access ማድረግ የምትፈልጉበትን የemail address እዚ ላይ ታስገባላችሁ ከዛ እዚ ጋር እናንተ ማስገባት የምትፈልጉትን password ወይም ለትራስት ማትችሉትን password እዚ ጋር ባስቀመጥላችሁ መመሪያዎች መሰረት ማስገባት ትችላላችሁ ኦኬ በመቀጠል continue እንለዋለን ኦኬ ከዛ ፍለፊት ላይ የሚመጣላችሁ ይሄኛው ነው ከዛ ምን ታረጋላችሁ real account ወደሚለው ትመጣላችሁ real account ሚለውን ስትጫኑት አሁን ቀድም ከዚህ በፊት የከፈታላችሁ demo account ነው real account ሚለውን ስትጫኑት ደግሞ የአካውንታችሁን የዲፖዚት ዳሽቦርድ ያመጣላችኋል ከዛ እዚህ ጋር የምትመለከቱት የእናንተ አሁን የከፈታችሁ Exness broker የአካውንታችሁ ነውና እነዚህ ሲስተሞች ደግሞ ዲፖዚት የምታደርጉባቸው መንገዶች ናቸው ኦኬ ወደ verification ቦታው ነው ከዛ account ሚለውን ስትነኩት በዚህ መልኩ ይመጣላችኋል ከዛ complete profile ሚለውን ትነካላችሁ ኦኬ በመቀጠል verify email verify አድርጉ ይላችኋል ከዛ በኋላ emailአችሁን verify ታስደርጋላችሁ send email code ላይ ያለውን code copy አርጋችሁ አሁን ይከፈትነው ላይ ላይ ገቡና paste አረጉታላችሁ ከዛ continue ትሉታላችሁ እዚህ ጋር ደግሞ ብሮከራችሁን አክሰስ ማድረግ የምትፈልጉበትን የሞባይል ቁጥር ታስገቡና ሞባይል ነምበራችሁን ቬሪፋይ ማስደረግ ነው ማለት ነው። ኦኬ በመቀጠል ደግሞ ይሄኛውን ነምበራችሁን ቬሪፋይ ስታስደርጉ SMS ይላክላችሁ ወይም ደግሞ ደውሎ ኮዱን ይንገራችሁ ይላል እዚህ ጋር SMS ሚላውን ትመርጣላችሁ። ከዛ በመቀጠል ኮንቲኒው ትሉታላችሁ። ኦኬ እዚህ ጋር ደግሞ እናንተ የምታስገቡት ወይም መክፈት የምትፈልጉበትን ስም ወይም የእናንተን ስም ሊሆን ይችላል ወይ የእናንተ ያባታችሁን መክፈት ልትፈልጉት ትችላላችሁ በመቀጠል እዚህ ጋር የምታስገቡት ስም ደግሞ ከምታስገቡት ዶክመንት ጋር ወይም ከሬዚደንስ አይዲ እና ከፕሮፍ ኦፍ አድሬስ ጋር የምታስገቡት ስም መመሳሰል መቻል አለበት እናም ማስገባው ፓስፖርት እና ባንክ ስቴትመንት ስለሆነ ከዛ ጋር የሚመሳሰለው ወይም የዛ ዶክመንት ትክክለኛ ስም የሆነውን እዚህ ጋር እናስገባለን ማለት ነው ኦኬ በመቀጠል ደግሞ ያስገባችሁት ስም ጾታ ትመርጣላችሁ ከዛ date of birth ነው ከእናንተ ከምታስገቡት ዶክመንት ጋር የሚመሳሰል የልደት ቀናችሁን ታስገባላችሁ ማለት ነው እዚህ አድሬስ ላይ ናችሁ ላይ ደግሞ የእናንተን አድሬስ ታስገባላችሁ ከዛ በመቀጠል continue እንለዋለን ኦኬ ስለዚህ አሁን ወደ ቀጣይ ምንድነው የምንሄደው እንዴት ነው አይደንቲቲ ቬሪፊኬሽናችንን ቬሪፋይ እናስደርገው ወደሚለው ኦፕሽን እንሄዳለን ኮምፕሊት ቬሪፊኬሽን ሚለውን እንነካዋለን ከዛ ወደ ቀጣይ ፎርም ያስገባናል ኦኬ እዚህ ጋር የተወሰኑ ኢንፎርሜሽኖችን እንሞላለን በመቀጠል እነዛን ኢንፎርሜሽኖችን ፐርሰን ስናበቃ ወደ ቀጣዩ እንሄዳለን ማለት ነው አፕሎዲንግ ዶክመንት ይለናል እንነካዋለን ከዛ ይሄ ፎርም ይመጣልናል የምናስገባቸውን ዶክመንቶች እዚህ ጋር በስነ ስርዓት ማውቀና መገንዘብ አለብን select your identity document ሚለው ጋር ፓስፖርት ነው ድራይቭ ላይሰንስ ነው ID ካርድ ነው ሬዚደንስ ነው አሁን እዚህ ጋር አስረዳችሁ መፈልገው አንድ ነገር አለ በቶሎ ቬሪፋይ ለማስደረግ ፓስፖርትና ባንክ ስቴትመንትን ብትጠቀሙ የተሻለ አማራጭ ሁለተኛ ደግሞ አንድን ID-ን እንደ identity confirmationም እንደ address confirmationም መጠቀም ትችላላችሁ ID ማለት ፓስፖርት ID ማለት የቀበሌ መታወቂያ ማለት ነው የቀበሌ መታወቂያችሁን ግን አይደንቲቲ ኮንፈርሜሽን ላይ አስገብታችሁ አድሬስ ላይ ደግሞ ማስገባት የለባችሁም አይደንቲቲ ላይ ፓስፖርት ካስገባችሁ ወይ ደግሞ አይዲ ካስገባችሁ ሌላኛው ላይ ደግሞ ሌላ ማስረጃ ማስገባት የለባችሁ ማለት ነው እዚህ ጋር በመቀጠል እኔ ማስገባው ዶክመንት ፓስፖርት ነው ፓስፖርት ሚለውን ከነካሁት በኋላ ምን አድርጋለሁ አፕሎዲንግ ዶክመንት ይለኛል ዶክመንቱን አፕሎድ አድርጋለሁ ማለት ነው ከዛ በመቀጠል ፋይሉን አስገባላችኋለሁ ሰብሚት ልዋለሁ ማለት ነው በመቀጠል ፋይሉን እናስገባለን ከዛ ሰብሚት ዶክመንት እናድርጓለን አይደንቲቲ ኮንፈርም ላይ ያላስገባነው ዶክመንት ነው እዚህ ጋር እናስገባው ያ ማለት ብዙ ጊዜ በቀበሌ መታወቂያ አይደንቲቲ ላይ ካስገባችሁ እዚህ ላይ ማስገባት ያለባችሁ ባንክ ስቴትመንት ዩቲሊቲ ቢል
እንደዚህ አይነት እዚህ ጋር ይዘረዘርኳቸው ኢንፎርሜሽኖች ነው የምታስገቡት ማለት ነው። እኔ ጋር ያለኝ ደግሞ ባንክ ስቴትመንት ስለሆነ ባንክ ስቴትመንት ነው ማስገባለት። እዛ በመቀጠል ዶክመንቱን ካስገባን በኋላ ሰብሚት ዶክመንት እንለዋለን። አሁን ያስገባናቸውን ኢንፎርሜሽኖች ቬሪፋይ እንዲደረግልን አስገብተናል። ስለዚህ እነሱ ሪቪው አድርገው ያለውን ነገር ያሳውቁናል ማለት ነው። እነዚህን ስቴፖች ተከትላችሁ ቬሪፋይ ያልተደረገላችሁ ልጆች ሌላ ስቴፕ ነግራችኋለሁ። ዲስክሪፕሽን ቦክስ ላይ ያለውን ሊንክ ስትጫኑ እንደዚህ አይነት ፔጅ ይመጣላችኋል። በመቀጠል እናንተ ያስገባችሁት ዶክመንት ፕሩፍ ኦፍ አይደንቲቲ እና ፕሩፍ ኦፍ አድሬስ ላይ ትክክል መሆኑን እርግጠኛ ከሆናችሁ ከታች ያሉትን ጥያቄዎች ትመልሳላችሁ ማለት ነው። ያ ማለት ያስገባችሁት ዶክመንት ፓስፖርት ነው፣ ድራይቭ ላይሰንስ ነው ወይስ ሬሲደንስ አይዲ ነው ለፕሩፍ ኦፍ አይደንቲቲ ማለት ነው። እዚህ ጋር ትነኩታላችሁ። ከዛ በኋላ ከዛ ፕሩፍ ኦፍ አድሬስ ላይ ያስገባችሁት ዶክመንት ባንክ ስቴትመንት ኦር ደግሞ ኢትዮ ቴሌኮም ዋይፋይ ቢል፣ ድራይቭ ላይሰንስ፣ ሬሲደንስ አይዲ ከሆነ እዚህ ጋር ያስገባችሁትን ዶክመንት ቲክ ታደርጉታላችሁ ማለት ነው። እኔ ያስገባሁት ባንክ ስቴትመንት ከሆነ ባንክ ስቴትመንት እለዋለሁ። በመቀጠል የከፈታችሁት አካውንት ዴሞ አካውንታችሁን ነምበር እንደዚህ ጋር እንደምትመለከቱት ቅድም የከፈታችሁት አካውንት ላይ ዴሞ አካውንት ነምበራችሁን ምን ታደርጋላችሁ? እዚህ ጋር ጽፋላችሁ። እዚህ ላይ ያው እዚህ ጋር ከላይ እንደ ሳምፕል ያስቀመጥኩላችሁ አለ፣ ገብታችሁ ተመልከቱት። እዛ የኛውን ትጽፋላችሁ እዚህ ጋር ማለት ነው ነምበሩን። በመቀጠል የአካውንት የከፈታችሁበትን ሙሉ ስም እዚህ ጋር ታስቀምጣላችሁ። ከዛ በመቀጠል ሰብሚት ትሉታላችሁ። የእናንተ ዶክመንት ለኤክስነስ ብሮከር ይተላለፍላችኋል ማለት ነው። ትክክለኛ ዶክመንት አስገብታችሁ ከሆነ እና እነሱ ሪጀክት አድርጓችሁ ከሆነ በዚህኛው ሰብሚሽን አካውንታችሁ ቬሪፋይ ይደረግላችኋል። ግን አካውንታችሁን ላይ ያስገባችሁት ዶክመንት ደግማችሁ አስገብታችሁ ወይም አንድን ዶክመንት ሁለት ቦታ ተጠቅማችሁት ከሆነ አሁን ያሳየኋችሁን ነገር እንደገባችሁና እንደተከተላችሁኝ ተስፋ አድርጋለሁ። መልካም ቀን ለሁላችሁ ይሁንላችሁ። ሌትስ ጎ።